ጠብቄሽ ነበረ ቻርጀሩን ሰክቼ የመቶ ብር ካርድ ሳልሰስት ሞልቼ ጠብቄሽ ነበረ ቫይበር ኦን አድርጌ ፌስቡክ ውስጥ ገብቼ ስካይፕ ከፍቼ ላፕቶፕ ፊት ለፊት እልፍ ተጎልቼ ባትደዊ ጊዜ ሰዓቱ ነጎደ ላንች ያልኩትን ካርድ ቴሌ ይዞት ሄደ የሩቅ ፍቅር ከአሌክስ አብርሃ የተዋስኩት ነው ጤና ይስጥልኝ ሙሉ ጤና ከሰላም ጋር ዘውትር የምመኝላችሁ የናሁ ፕሬስ ፕሮግራም አዘጋጅና አቅራቢ ታደሰ በቀለ ነኝ ናሁ ፕሬስ የሳምንቱን ቀን አክብራ የተከበራችሁ ተመልካቾቿን ባሰናዳቸው ትምህርት ሰጭ ወቅታዊ ጉዳዮችና አዝናኝ በሆኑ ፕሮግራሞች ታጅባ ዝግጅቷን እነሆ ብላለች የፕሮግራሙ ዝግጅት ለርሶ የቀረበ በመሆኑ እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩ በታላቅ አክብሮታዊ ትህትና እየጠየቀሁ የዛሬውን የህዳር አራት ቀን 2016 ዓ ም የመርሃ ግብሬን ዝግጅት አስቃኛለሁ በኢትዮጵያ አርቲፊሻል ኢንቴለጀንስ ኢንስቲትዩት በክረምት መርሃ ግብር የሰው ሰራሽ አስተውሎት ስልጠናን ሲከታተሉ የነበሩ የሁለተኛ ደረጃ ተማሪዎች መረቃም ያለፈው ቅዳሜ በኢንስቲትዩቱ ግቢ ተካሂዷል በምረቃው ስነ ስርዓት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ተገኝተው ብዙ የባከነ ሰው አለ ብዙ ደግሞ የሚተጉ ሰዎች አለው የሚተጉ ሰዎች ተሰናስነውና ተደምረው የበለጸገች ኢትዮጵያን እውን ያደርጋሉ ብለዋል ከዚሁ ጎን በአፍሪካ የመጀመሪያ የሰው ሰራሽ አስተውሎት የተማሪዎች ውድድርም እየተካሄደ ነው ወሬው ለሀገራችን አዲስና ወቅታዊነት ያለው በመሆኑ አሰናዳሁት የ2016 ዓ ም ከገባ ሶስተኛ ወር መሆኑን ህዳር እየነገረን ነው የህዳር ወር ደግሞ በኋላ በትንታኔ ከማቀርበው ሳምንቱን በታሪክ ሌላ ራሱን የቻለ ትውስት አለው በዳግማዊ አጼ ዘመነ መንግስት የተከሰተ ወረርሽኝ በተለምዶም የህዳር በሽታ እየተባለ የሚጠራው ወረርሽኝ በሀገራችን ተከስቶ የነበረው ከዛሬ ከመቶ ምን አመን በፊት ነበር እንዳሁኑ የረቀቀ የመመርመሪያ ቴክኖሎጂ ሳይኖር ክስተቱ እንደ ቁጣ ወይም መለኮታዊ ኃይል ተደርጎ ነበር የታየው የህዳር በሽታ የተባለው ደግሞ የተከሰተው በህዳር ወር ስለሆነ ነው በዚህ ምክንያት ህዳር ሲታጠን የሚባል ልምድ አለ ታዲያ ለምን በህዳር ወር ሆነ የሚለውን ጥያቄ ባለንበት በአሁኑ ዘመን በተደረገ ጥናት ማወቅ እንችላለን ሰሞኑን የጤና ተቋማትና ማህበራት መግለጫዎች እየሰጡ ነበር በሰጡት ማስጠንቀቂያ ታዲያ የጥቅምት ና የህዳር ወር ጉንፋን መሰል ህመሞች መከሰታቸውን ጤና ሚኒስትር ይፋ አድርጓል የገረመኝ በሽታው ህዳርን ለምን መረጠ ጥያቄው የእኔ ብቻ ቢሆንም ወሩ ያመጣብን ጣጣ ሳይሆን ሌላ ሚስጢሮች እንዳሉት በሳይንስ የተመረኮዘ ትንታኔ ይሽላችሁ ቀርብ ያለሁ ዛሬ ባያስኩት ዓለም አቀፍ ወሬ ሁለቱ ሌላ ሀያላን አገራትን እንመለከታለን ከእስራኤል ሐማስ ጦርነት አንስቶ ስለ ታይዋን ስለ ዩክሬን ጦርነትና ስለ ተቀሳቀዘው የሁለቱ አገራት ግንኙነት ማንና ማን የሆኑ ትንሽ ፍንጭ ላቀብል? ቀደም ባሉ ጥቂት ወራት ሰላይፊኛ ላከችብኝ አንድ ወገን አፈ ጉባኤ ናኒሲ ታይዋንን እንዲጎበኙ አደረገች ከሌላ ወገን በቀረበ ክስ ሲወዛገቡ የነበሩትን አሁንስ አገራቱን ደረሳቸውባቸው ህዳር 5 ቀን 2016 ዓ የአሜሪካ ፕሬዚዳንት ጆ ባይደን እና የቻይናው ፕሬዚዳንት ሺ ጂፒንግ እንደሚገናኙ ከዛ ሁሉ አስደንጋጭ ፍጥጫ በኋላ መገናኘታቸው እሰይ እፎ አያሰኝም አለም ሰላም ነው የምትሻ ከወዲሁ የሁለቱ አገራት ውይይት የሰመረ የሆን ዘንድ ናሁ ፕሬስ ትመኛለች ግን ውይይቱ በምን በምን ጉዳይ ላይ ያተኮረ ይሆን ከአዲስ ዘመን ጋዜጣ ያገኘውትን ዘርዘር ያለ ትንታኔ አቀርበዋለሁ በመጨረሻ ለዛሬ ሳምንቱን በታሪክ ጥቂት ስለ ህዳር መግቢያ ላይ አንዳንድ ነጥቦች አንስቼ በኢትዮጵያ ታሪክ ጉሉህ የታሪክ ቦታ የነበራቸውን አስታውሼ ስለ ንጉሥ ኃይለ መለኮት ሳይለስላሴ የምነግራቸዋለኝ አብራችሁኝ ቆዩ በቅድሚያ ወደ አያስኩት የሚተጉ ሰዎች ተሰናስነውና ተደምረው በፍቅር የተሞላች የማትለምንና ለልጆቿ የምትተርፍ የበለጸገች ኢትዮጵያን እውን ያደርጋሉ ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገረው በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በክረምት መርሃ ግብር የሰው ሰራሽ አስተውሎት ስልጠናን ሲከታተሉ የነበሩ የሁለተኛ ደረጃ ተማሪዎች ምረቃት ባለፈው ቅዳሜ በኢንስቲትዩቱ ግቢ ተካሂዷል በምረቃው ስነ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ እንዳሉት ብዙ የባከነ ሰው አለ ብዙ ደግሞ የሚተጉ ሰዎች አለው የሚተጉ ሰዎች ተሰናስነውና ተደምረው በፍቅር የተሞላች የበለጸገች የማትለምን ለልጆቿ የምትተርፍ ኢትዮጵያን ያሻግራሉ ለዚህም የእናንተ ድርሻ ከፍተኛ ነው ብለዋል የኢትዮጵያ አርትፊሻል ኢንቴለጀንስ ተማሪዎች ተሰጧቸውን እንዲያዳብሩ የመስሪያና የመመራመሪያ ቦታ እንዲያገኙ እድል ፈጥረዋል ያሉት ጠቅላይ ሚኒስትሩ በኢንሳም ታዳጊዎች እየተማሩ መሆናቸውንም ገልጸዋል በኢትዮጵያ አርቲፊሻል ኢንቴሊጀንስ ከዚህ ቀደም ብዙ አፕሊኬሽኖችንና ለሀገር ልማት የሚጠቅሙ ስራዎች ተሰርተዋል ትልቁና ዋንኛው ስራ ግን የተሰራው አሁን ነው ትልቁ ስራ ትውልድ ላይ መልካም ዘር መዝራት ነው ብለዋል ይህች ሀገር ተስፋላት ተስፋዋ ግን እናንተ ናችሁ ያሉት ጠቅላይ ሚኒስትር አብይ ታዳጊዎች ሀገራቸውንና ቤተሰባቸውን የምትወዶ ለሰው ዘር ሁሉ መልካም ነገር ለማድረግ የተዘጋጃችሁና የፈቀዳችሁ እንድትሆኑ ከዚህ ቀደም የተዘራውን የጥላቻ መርዝ መዘንጋትና ለመስማማት ያስፈልጋል ሲሉ አሳስበዋል ሰው ሰራሽ አስተውሎት ወይም አርቲፊሻል ኢንቴለጀንስ የመሰለ ውስብስብ ነገር ለማጥናት የደፈሩ እንደ እናንተ አይነት ብርቱ ተማሪዎች ለአልባሌ ነገር ጊዜ አይኖራቸውም ጅምራችሁ ጥሩ ነው በጣም ጥሩ ጊዜ ላይ ጀምራቸዋል ያሉት ጠቅላይ ሚኒስትሩ ወደድንም ጠላንም አርተፊሻል ኢንቴለጀንስን በአለም ላይ ማንኛውንም ነገር የሚወስን የትምህርት ዲሲፕሊን መሆኑን ገልጸዋል በፍቅር የምትመላለሱናም ለትምህርታችሁ ትልቅ ትኩረት የምትሰጠው አርተፊሻል ኢንቴለጀንስን በበጎ ጎኑ ሰው ለመርዳት ተጠቀሙበት ሲሉም ለተመራቂዎቹ የአደራ መልእክት አስተላልፈዋል የኢትዮጵያ አርቲፊሻል ኢንቴለጀንስ ኢንስቲትዩት በክረምት መርሃ ግብር ሲሰጥ የቆየው የሰው ሰራሽ አስተውሎት ስልጠና ለሁለተኛ ደረጃ ተማሪዎች የሰው ሰራሽ አስተውሎቱ እውቀትና ክህሎት ማዳበርና ማበረታታትን ግብ ያደረገ መሆኑ ተገልጿል ይለናል ይህ በአብይ ጉዳይ የያስኮት ወሬ ነበር ወደ ቀጣው ተመሳሳይ ዜና ሳልፍ በአፍሪካ የመጀመሪያው ሰው ሰራሽ አስተውሎት የተማሪዎች ውድድር እየተካሄደ ነው በአፍሪካ የመጀመሪያው የሰው ሰራሽ አስተሎት አርቲፊሻል ኢንቴሊጀንስ የተማሪዎች ውድድር በአብርሆት ቤተ እየተካሄደ ነው የአብርሆት ቤተ መጽሐፍት ዳይሬክተር ኢንጂነር ውባየሁ ማሞ የአዲስ አበባ ቱሪዝምና ኪነጥበብ ቢሮ ኃላፊ ዶክተር ሂሩት ካሳው እንዲሁም አፍሪካ ቱ ሲልከን ቫሊ ስራ አስኪያጅ ኢምሬ ቫሎር ውድድሩን በይፋ ሲያስጀምሩት አብደ ራዩን በይፋ ከፍተዋል የአብረሆት ቤተ መጽሐፍት ዳይሬክተር ኢንጂነር ውባዮ ማሞ በሰጡት ጋዜጣዊ መግለጫ እንዳሉት አብረሆት ቤተ መጽሐፍት የማንበብ ባህልን ከማሳደግ ባሻገር ሀገራችን አርቲፊሻል ኢንቴለጀንስ ቴክኖሎጂ ላይ የምትሰራውን ስራ ለማሳለጥ ውድድርና አውደራይ አዘጋጅቷል ውድድሩ በተለይ በአርቲፊሻል ኢንቴሊጀንስ ቴክኖሎጂ ዘርፍ ትልቅ ለውጥ ማምጣት የሚችል ነው ያሉት ዳይሬክተሩ ተማሪዎቹ ይዘቸው የቀረቡት የቴክኖሎጂ ውጤቶችም ችግር ፈቺ የሆኑና የአፍሪካ ገብጋቢ ጉዳዮች ላይ ያተኮሩ ናቸው ብለዋል ይህ ውድድር በመጀመሪያ በአብርሆት ቤተ ብቻ መዘጋጀት የጀመረ ቢሆንም አሁን ላይ ግን አፍሪካ ቶ ሲልከን ቫሊ የተሰኘ ግብረሰና ድርጅት በአብሮነት በመስራት ላይ እንደሚገኝ ጠቅሰዋል ይህ የአጋርነት ስራም በፊት የአፍሪካ ተማሪዎች በአለም ደረጃ የመቀጠር እድላቸው ሁለት በመቶ የነበረ ሲሆን አሁን ላይ ግን በአብሮት ቤተ በሚሰጡ ስልጠናዎች 87 በመቶ የሚሆኑ ተማሪዎች የመቀጠር እድል አላቸው ሲሉ ገልጸዋል በአሁኑ ጊዜ ከ480 በላይ ሰልጣኞች አሉ ያሉት ሐላፊው ሰማንያ የሚሆኑ መምህራኖችም ማፍራት ተችሏል ብለዋል ብዙዎቹም ጎግልን ጨምሮ ሌሎች ትላልቅ ድርጅቶች ላይ የመቀጠር እድልን አግኝተዋል ሲሉም አክለዋል እንደ ዳይሬክተሩ ገለጻ በዚህ ውድድር 47 ከሚሆኑ የአፍሪካ ሀገራት የተወጣጡ 3709 ተማሪዎች ተሳትፈዋል በተለየ ሁኔታም ከ500 በላይ የዩኒቨርሲቲዎችን ያሳተፈ ሲሆን ከተሳታፊዎች ውስጥ ስምንት ተወዳዳሪዎች ወደ መጨረሻው ዙር ማለፍ ችለዋል ለመጨረሻው ዙር ውድድር ከደረሱት ተወዳዳሪዎች ሶስቱ ኢትዮጵያውያን ናቸው ያሉት ዳይሬክተሩ የውድድሩ አሸናፊም የ30 ሺህ የአሜሪካ ዶላር ሽልማት እንደሚበረከትለት ገልጸዋል ተሳታፊዎች በሰጡት አስተያየት እንደገለጹት እንደዚህ አይነት መድረኮች አፍሪካውያን ወጣቶች በአርትፊል ኢንቴlጀንስ ዘርፍ አቅማቸውን የሚያጎለብቱበት ነው በስራ አድል ትስስርና የዘርፉን ውጤቶች በማስተዋወቅ ረገድም ጉልህ ሚና ይኖረዋል ብለዋል አውደራዊው ኢትዮጵያን ጨምሮ ከተለያዩ የአፍሪካ ሀገራት የተውጣጡ ተማሪዎች በሰው ሰራሽ ያስተውሎት ዘርፍ ያበለጸጓቸውን ምርቶች እያቀረቡ ሲሆን በህክምና በትምህርት ሳይንስና ቴክኖሎጂ እንዲሁም በመንደስና ዘርፍ የበለጸጉ የሰው ሰራሽ አስተውለቱ ጤቶች ቀርበዋል ውድድሩ ያለፈው ዳር ሁለት ቀን 2016 ዓ.ም ምህረት ፍጻሜውን የሚያገኝ ይሆናል ተብሏል ይህ በሁለተኛ ጉዳይ ያስኮት አዲስ ወሬ ነበር አቅርቤዋለሁ ውድ ተመልካቾች ፕሮግራሙን በጥሞና እንደምትከታተሉኝ ተስፋ በማድረግ ወደ ህዳር ወር ልጓዝ ነው ርዕሱ የህዳር በሽታ እንዳይለምድብን ይለናል ጽሑፉን ያገኘውት አዲስ ዘመን ጋዜጣ ቀዳሜ ህዳር 1 ቀን 2016 ዓ.ም ማረፊያ ትዝብት አምዱ ላይ ካሰፈረው ነው ጠቃሚ መሆኑን ተገነዘብኩና ወቅቱም ይፈቅደዋል ብዬ አቀረብኩት እነሆ በተለምዶ የህዳር በሽታ እየተባለ የሚጠራ በዳግማዊ አጼ ሚኒልክ ዘመነ መንግስት የተከሰተ ወረርሽኝ ነበር ይህ የሆነው ከመቶ ምናምን ዓመታት በፊት ነው በዘመኑ እንደ አሁኑ የረቀቀ የመመርመሪያ ቴክኖሎጂ የለም ክስተቱ እንደ ቁጣ ወይም መለኮታዊ ኃይል ተደርጎ ነው የሚታየው የህዳር በሽታ የተባለው ደግሞ የተከሰተው በህዳር ወር ስለሆነ ነው በዚህ ምክንያት ህዳር ሲታጠን የሚባል ልማድ ለምን በህዳር ወር ሆነ የሚለውን ጥያቄ በአሁኑ ዘመን ጥናት ማወቅ እንችላለን ሰሞኑን የጤና ተቋማትና ማህበራት መግለጫዎች የሰጡ ነበር በሰጡት ማስጠንቀቂያ እንደተገለጸው የጥቅምትና የህዳር ወር ጉንፋን መሰል ህመሞች ይታዩበታል ጤና ሚኒስትር ከህብረተሰብ ጤና ኢንስቲትዩት ጋር በጋራ በመሆን በ ሺህ ያህል ናሙናዎች ላይ ምርመራ አድርገው አዲስ አበባን ጨምሮ በተለያዩ አካባቢዎች የጉንፋንና ኢንፍሉዌንዛ በሽታ መከሰቱን ይፋ አድርጓል ለጉንፋን መሰል ክስተቶች ምክንያት የተባለውም የዝናብ ወራት ማለፉን ተከትለው በጥቅምትና ህዳር ወቅት ላይ አብዛኛውን ጊዜ የጉንፋንና ኢንፍሉዌንዛ በሽታ የሚከሰት መሆኑ ነው ከጥናቱ ባሻገር ሁላችንም በየአቅራቢያችን እንደምናስተውለው ሰሞኑን ብዙ ሰው የጉንፋን መሰል ህመሞች ታማሚ ሆኗል ይህ ክስተት በዚህ ዓመት ብቻ የተስተዋለ ሳይሆን የጥቅምትና ህዳር ወራት ላይ በየዓመቱ የሚታይ ክስተት ነው ትዝብታችን እዚህ ላይ ነው ይለናል ጸሐፊው የጤና ሚኒስትርና የጤና ባለሙያዎች ማኅበራት ለእንዲህ አይነት ክስተቶች መከላከያ ብለው ያስቀመጧቸው ነገሮች አብዛኞቹ የማንተገብራቸው ናቸው በዚህም ምክንያት በአመት እና ህዳር ወልድ ላይ የእንዲህ አይነት ክስተቶች ተጠቂ እንሆናለን የወቅቱ መፈራረቅ በኢትዮጵያ ብቻ ላይ ክስተት አይደለም ዳሩ ግን የሰለጠኑት ሀገራት ሰው ሰራሽ በሆነው ጥበብ ይከላከሉታል ተፈጥሮ ነውና ክረምት ተራውን ለመህር ወቅት ይለቃል በዚህን ጊዜ ብዙ አበቦች ይፈነዳሉ ብዙ የእጽዋት አይነቶች ያፈራለሁ ይህ ክስተት የአየር ለውጥ ያመጣል በክረምት ውሃ የሞሉ ወንዞች መድረቅ ይጀምራለሁ እስከ ጥቅምት መጨረሻ መቆየት የቻሉ ወንዞች ካሉ ህዳር ላይ ይደርቃሉ ውሃ ያጠራቀሙ ቦታዎች ሁሉ ሲደርቁ ሌላ ሽታ ይፈጥራሉ እነዚህ ከላይ የተገለጹት የተፈጥሮ ክስተቶች ወደ በሽታነት የተቀየሩት በእኛ በሰዎች ጥፋት ነው ውሃ ይዘው የነበሩ ቦታዎች ላይ ቆሻሻ እንጥላለን ውሃው ሲደርቅ መጥፎ ሽታ ይፈጠራል ውሃ በተፈጥሮ ብቻውን ሽታ የለውም የሚረብሽ ሽታ እንዲኖረው አድርገን ያበላሸ ነው እኛው ሰዎች ነን በክረምትና በምህር ወቅት ላይ ያለውን የአየር መለዋወጥ በቴክኖሎጂ ማስተካከል ባንችል እንኳን ቢያንስ በቀላሉ ባለመበከል መከላከል እንችል ነበር ዳሩ ግን እዚህ ደረጃ ላይ ባለመድረሳችን የህዳር በሽታ በዚህ ዘመንም እየደገመን ነው የጤና ተቋማት መከላከያ ብለው ካስቀመጧቸው ነገሮች ውስጥ ሌላው ደግሞ የግልና የአካባቢ ንጽህና መጠበቅ ነው ለአንደኛና ሁለተኛ ክፍል ተማሪዎች ሊነገር የሚገባውን የግልናም የአካባቢ ንጽህና ጉዳይ ከዲግሪ በላይ የትምህርት ደረጃ ላለው ማህበረሰብ ማስተማር ምን ያህል ገና ብዙ የሚቀረን ነው ምክንያቱም ይህ ችግር እየተፈጠረ ያለው የተማሩ በሚባሉም የህብረተሰብ ክፍሎች ጭምር ነው በትልልቅ ተቋማት ውስጥ የምናያቸው ችግሮች አሳዛኝ ናቸው እዚያ ተቋማት ውስጥ ያሉትን ግን የተማሩ የሚባሉ ሰዎች ናቸው ጉንፋን እና መሰል በሽታዎች የሚከሰቱት ከመጥፎ ሽታ ነው እነዚህ መጥፎ ሽታዎች የሚፈጠሩት ደግሞ ካለማወቅ ሳይሆን ከከፍተኛ ቸልተኝነት ነው አልኮል ጠጥቶ ትራንስፖርት ውስጥ የሚገባ ሰው ሊረበሽ እንደሚችል አይጠፋውም የጫማውን ንጽህና የማይጠብቅ ሰው ጫማ መጥፎ ሽታ እንደሚፈጥር አይሳ ነው ይህ መጥፎ ሽታ ጉንፋንና ሌሎች ተዛማጅ በሽታዎችን እንደሚያመጣ አይጠፋውም ዳሩ ግን እነዚህ ሁሉ የሚሆኑት በክፍተኛ ቸልተኝነት ነው ምንም እንኳን የወንዞች ዳርቻ ፕሮጀክቶች አዲስ አበባን ውብና ጽዱ ለማድረግ ከፍተኛ ጥረት ላይ ቢሆኑም ዳሩ ግን ዋናው ለውጥ መምጣት ያለበት የሰዎች ጭንቅላት ላይ ነው አሁንም ድረስ ብዙ የወንዝ ዳርቻዎች አፍንጫ ተይዞ ባቸው ናቸው ራስ የሚያዞር መጥፎ ሽታ ያላቸው ናቸው ያ መጥፎ ሽታም የተፈጠረው በክረምት ወቅት የወረደው ዝናብ ቆሻሻ ሆኖ ሳይሆን እኛ ሰዎች በክለነው ነው የተጠራቀመው የዝና በኋላ ላይ ሌላ ባድ ነገር ቀላቀልንበት ብዙ ሰዎች ደረቅም ሆነ ፍሳሽ ቆሻሻ የሚጥሉት ወንዝ መሰል ነገር ውስጥ ነው የግድልሽነታችን ነገር በጣም አሳሳቢ ነው እንኳን እንዲህ ክረምትና ምህር የሚቀያየርበት ወቅት በሙሉ ክረምት ወይም በበጋ ወቅት ራሱ አስቸጋሪ ነው በአንጻራዊነት ሙሉ ክረምት ሳይሻል አይቀርም በእንዲህ አይነት ወቅት ብዙ መጥፎ ሽታዎች አለው በተፈጥሮ የተጠራቀመው እንዳለ ሆኖ ሌሎች ተጨማሪ ነገሮች ደግሞ ችግሩን ያባብሱታል ከነዚህም አንዱ በየሰፈሩ የሚሰበሰቡ ቆሻሻዎች ናቸው በብዙ አካባቢዎች እንዳስተዋልኩት ይላል ጸሐፊው በብዙ አካባቢዎች እንዳስተዋልኩት በሳምንት ውስጥ የተወሰኑ ቀናት ለምሳሌ እሁድ እረቡ እና አርብ የየአካባቢው ያሉ የተሰበሰቡ ቆሻሻዎች የሚነሱበት ሊሆን ይችላል እነዚህ ቀናት የማንሻ መሆናቸውን የአካባቢው ነዋሪ ያውቃል ይሄ ብቻ አይደለም በዕለቱ የሚያነሱ ሰዎች ሲመጡ በጥሩምባ ቆሻሻውጡ እየተባሉ በከፍተኛ ጩኸት ይነገራል እንዲያውም አንዳንድ ቀን እየተበሳጨው እንዴ አንዴ ከተነገር አይበቃም እንዴ ብዬ በውስጥ ይገረማለሁ ለካ ወደው አይደለም አሳዛኙ ነገር ያ ሁሉ ጩኸት ተጮኸው ቆሻሻ የማያወጡ ሰዎች አለው ልክ አንሺዎች አንስተው ሲሄዱ ከየት እንደመጡ ሳይታወቅ ቆሻሻ ጥለው ይሄዳሉ። እነዚህ ሰዎች እንግዲህ ሊቀጡ ይገባ ነበር ሲጀመር የቆሻሻ ማንሻ ቀናትን ማወቅ ነበረባቸው እሱም ይረሳል እንበል ለማስታወስ ተብሎ ያን ያህል አካባቢ እስከሚናጋ ድረስ ቀስቀሳ ሲደረግ ማውጣት ነበረባቸው እሱንም ሳይሰሙ ቀሩ እንበል ቢያንስ ምን አለ በሚቀጥለው ቀን የሚያንሱት ሲመጡ ቢያወጡት እንዲያው ምናልባት ሆን ብለው ይሆን በሱፍና ከረቫት ዝንጥ ብሎ የለበሰ ሰው ያለምንም መሸማቀቅ መንገድ ዳር የተጠቀመበትን ሶፍት ይጥላል ይሄ ለዚያውም ቀላል ነው ከዋናው አስፋልት ገለል ብሎ ሽንቱን የሚሸናው ማንም ሰው የሚታዘበው ነው የግንብ ጥግ ሆኖ መጥፎ ሽታ የሌለው ላይገኝ ነው ማለት ነው የውሃ ማፍሰሻዎች ሽንትን ጨምሮ ነው የሚያፈሱት ማለት ነው ታዲያ በዚህ ሁኔታ ባህር ብቻ ሳይሆን አመቱን ሙሎ ጎንፋን ቢዘን ምን ይገርማል ይልና ይጠይቃል ጽሑፉን ሲያጠቃልል ፀሐፊው እንዴት በሽታ እንኳን አያስተምረንም የህዳር በሽታ እንዳይለምድብን አሁንም ቀልብ እንግዛ ይልና ምክሮን ይደመድማል ምክሮ ወቅታዊነት ያለው በመሆኑ እንጋራው ዘንድ አቀረብኩት ወደ አራተኛው ጉዳይ ሊሄድ ነው ከሀገራችን ወጣልንል አለም አቀፍ ወሬ ነው ባይደን እና በሳን ፍራንሲስኮ ስለመገናኘታቸው መቼ ለምን ጉዳይ ዝርዝሩ ተነትነዋል የአሜሪካው ፕሬዚዳንት ጆ ባይደን እና የቻይናው ፕሬዚዳንት ሺ በቀጣይ ሳምንት ሳን ፍራንሲስኮ እንደሚገናኙ ሁለት ከፍተኛ ባለስልጣናት ገልጸዋል ሁለቱ መሪዎች ዳር አምስት ቀን 2016 ዓም ነው ይገናኛሉ የተባሉት ባይደን ስልጣን ከያዙ ለሁለተኛ ጊዜ ነው በአካል የሚገናኙት ከእስራኤል ሐማስ ጦርነት አንስተው ስለ ታይዋን ስለ ዩክሬን ጦርነትና ስለተቀዛቀዘው የሁለቱ አገራት ግንኙነት ይነጋገራሉ ተብሎ ይጠበቃል ቻይና ሰላይ ልካለች ስትል አሜሪካ መክሰሷ የቀድሞዋ አፈ ጉባኤ ናኒሲ ፔሎሲ ታይዋንን መጎብኘታቸው ሌላው የሀገራቱ ፍጥጫ ነበር የአሜሪካ ፕሬዚዳንት ባይደን ከቻይና ጋር ግንኙነት ለማድረስ ቁርጠኛ ቢሆኑም ከቻይና በኩል ግን የተባለ ነገር የለም ፉክክሩን መቀነስ አንዱ ግብ ነው ግጭት እንዳይነሳ ማድረግና ግንኙነት ማስቀጠልን አላማ አድርጓል አሜሪካም የኢሲያ ፓስፊክ የምጣኔ ሀብት ትብብር ጉባኤ ሳን ፍራንሲስኮ በምታዘጋጅበት ወቅት ነው መሪዎቹ የሚገናኙት ቻይና ግዛቴ ናት በምትለው ታይዋን ዙሪያ መነጋገራቸው አይቀርም ተብሎም ይጠበቃል ታይዋን በበኩሏ በቀጣይ ዓመት ምርጫ ለማካሄድ እየተዘጋጀች ነው የታይዋን ራስን የማስተዳደር ጥያቄን አሜሪካ እንዳትደግፍ ጂፒንግ ሊጠይቁ ይችላለሁ ቻይና በታይዋን ድንበር የምታደርገውን ወታደራዊ እንቅስቃሴ እንድት ገታ ደግሞ የባይደን ጥያቄ ሊሆን ይችላል ቻይና በሳውዝ ቻይና ና ኢስት ቻይና ባህር ያላት ጥያቄ አሜሪካ ከቻይና የቴክኖሎጂ ግብአት አለማስገባቷም የውይይት አጀንዳ ይሆናል ኢራን የእስራኤልን ሐማስን ጦርነት እንዳታባብስ ቻይና እንድትጠይቅ አሜሪካ ትሻለች ንግግራቸው ምን ያህል ውጤታማ ይሆናል የሚለው ላይ ተንታኞች ጥያቄ ቢያነሶም ግንኙነታቸው ማድረስ አንድ የሚጠበቅ ውጤት ነው አሜሪካ ቻይናን እየከበበች እያፈነችም ነው ብላ ቻይና ትከሳለች በአሜሪካ የቻይና አምባሳደር ጂፌንግ ግንኙነት ለማድረስ የተጀመረ እንቅስቃሴዎችን ከሰሞኑ ተናግረዋል ቻይና የምትፈልገው አሜሪካ የቻይናን ስርዓት ለመለወጥ እንዳትሞክርና ወደ ቀዝቃዛ ጦርነት እንዳይገባ ነው ብለዋል ሰላው ፊኛ በአሜሪካ ሰማይ ላይ ከታየ በኋላ ነገሮች ተባብሰዋል የውጭ ጉዳይ ሚኒስትሩ አንቶኒ ቢሊንከን የታቀደ ጉዞ እስከመሰረት ደርሰዋል በድጋሚ ለመጓዝ ከወሰኑ በኋላ ከሺ ጋር ግልጽ ውይይት መደረጉን ተናግረዋል በአሜሪካ የሚካሄደው ጉባኤ ላይ ጂፒንግ በግላቸው ከነጋዴዎች ጋር ለእራት እንደሚገናኙ ተዘግቧል አባ 4ሺ ዶላር የሚከፍሉ እንግዶች ከቻይና ፕሬዚዳንት ጋር በአንድ ጠረጴዛ እንደሚቀመጡ እና እራቱ ላይ ለመገኘት ከ2000 ዶላር ጀምሮ ትኬት እንደሚሸጥም ተገልጿል የአሜሪካና ና ቻይና ግንኙነት ብሔራዊ ኮሚቴ ቃል አቀባይ ለቢቢሲ እንደገለጸውት ይህ የእራት ስነስርዓት ክፍተኛ የቻይና ባለስልጣናት የሚገኙበት እንደሆነ ቢገልጾም ጂፒንግ ስለ መገኘታቸው ግን አላረጋገጡም የአሜሪካ ግምጃ ቤት ኃላፊነት ጃኔት ሄሌን ከቻይና ምክትል ጠቅላይ ሚኒስትር ሄሊፊንግ ጋር ይገናኛሉ ተብሎም ይጠበቃል የቻይና ብሔራዊ መገናኛ ብዙሀን እንዳለው ጉብኝቱ በቻይና አሜሪካ መካከል ያለውን መናቆር የሚገታ እንዲሆን ባይደን ሀላፊነት አለባቸው ብሏል በዋሽንግተን የአሜሪካና ቻይና ግንኙነት ማጠልሸት የሚፈልጉ ጸለምተኛ ኃይሎች አሉ ከፍተኛ እንቅስቃሴ ሲያደርጉ በምላሽ መክታት ያሻልም ብለዋል ዘገባው አሜሪካና ቻይና በመካከላቸው የነበረውን ውጥረት ለማርገብ ባለፈው ዓመት ሰኒወር ላይ ተስማምተዋል ይህ የሆነው በወቅቱ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቻይናን ከጎበኙ በኋላ ነው ብሊንከን በቻይና የሁለት ቀናት ጉብኝታቸውን ካጠናቀቁ በኋላ የቻይናውን ፕሬዚዳንት አግኝተው በልዩነቶቻቸው ላይ ሰፊ ውይይት ማድረጋቸውን አስታውቀው ነበር የዓለም ግዙፍ ኢኮኖሚ ባለቤት የሆኑት ሁለቱ ሀገራት በሚከተሉት ፖለቲካዊ ሬት ዓለም የተነሳ ምናልባት ወደ ግጭት ያመሩ ይሆን የሚል ስጋት ረብቦ እንዳላለ የቻይናው ፕሬዚዳንት ከውይይቱ በኋላ ይበልጥ ለመነጋገር በር ከፍተናል ይበሉ እንጂ በንግግራቸው ምን እንዳሳኩ ያሉት ነገር አልነበረም በወቅቱ ውይይቱን የተከታተሉ አንድ ከፍተኛ የአሜሪካ ዲፕሎማት ግን በቻይናና በአሜሪካ መካከል የነበሩት ሰፊ ልዩነቶች አሁንም እንዳሉ ናቸው ብለዋል አሜሪካ ቻይና ሩሲያ አደገኛ የጦር መሳሪያ እንዳታቀብለ እንዳግባባች ተሰምቷል በሁለቱ ሀገራት መሀል ያለፉ ክክር ወደ ግጭት እንዳያመራ በከፍተኛ አመራር ደረጃ ንግግር እንዲኖር ያሻል ብለዋል ብሊንከን ጎብኝታቸውን አጠናቀው ለጋዜጠኞች በሰጡት መግለጫ ይህ መተማመን ከቻይና በኩልም እንዳለ ተረድቻለሁ ውጥረት ለማርገብ ተስማምተናል ሲሉም ጨምረው ገልጸዋል ይሁንና የ61 ዓመት ያለፋቸው ብሊንከን በሁለቱ ሀገሮች መካከል ያሉ ሰፊ ልዩነቶች እንዳሉ እንደሚቀጥሉ አልሸሸጎም በቤጂንግ እና በዋሽንግተን መካከል ግንኙነት ማሽቆልቆል ጀመረው ትራምፕ ቻይና ላይ የለየለት የንግድ ጦርነት መክፈታቸውን ተከትሎ እንደነበር ይታወሳል ይለናል። ቀደም ሲል ያቀረብኩላችሁ የዓለም አቀፍ ወሬ ነው ከዓለም ጉዙፎቹ አገራት ቻይናና አሜሪካ በሰላም ድርድር ሊቀመጡ እንደሆነ ስንሰማ ደስ የሚያሰኝ ወሬ እፎ የሚያሰኝ ወሬ መሆኑን ስላወቅኩ ነው ወሬውን ያጋራችሁ ወደ መጨረሻው ሳምንቱም በታሪክ ልሄድ ነው ውድ ተመልካቾች ፕሮግራሙን በጥሞና እንደምትከታተሉት ተስፋ በማድረግ ዝግጅቴን ቀጥያለሁ ፕሮግራሙ ናሁ ፕሬስ አዘጋጅና አቅራቢው ደግሞ ታደሰ በቀለ ሳምንቱን በታሪክ እንሆ ንጉስ የነበሩት የንጉሰ ነገስቱ አባት ይለናል የሳምንቱን በታሪክ አዘጋጅ ዋለልኛ አየለ የልጅየው ታሪክ በለጠና የአባትየው ታሪክ የተዋጠ ይመስላል እኚህ ሰው የንጉሠ ነገሥት ዳግማዊ አጼ ልክ አባት የሸዋው ንጉሥ ኃይለ መለኮት ሳለስላሴ ናቸው ከዳግማዊ አጼ ቴዎድሮስ ጋር ጦርነት ሊገጥሙ ባንኮበር ቶራ መስክ ላይ ዝግጅት እያደረጉ ከአንድ መቶ 6ሳ ስምንት ዓመታት በፊት በዚህ ሳምንት ጥቅምት 30 ቀን 848 ዓ ም ያረፉት ንጉሥ ኃይለመለኮት ሳለስላሴን እናስታውሳለን ከዚያ በፊት ግን እንደተለመደው የዚህ ሳምንት ክስተት የሆኑ ሌሎች ዓለም አቀፍ የአገር ውስጥ ታሪኮችን እናስታውስ ይልንና ፀሐፊው ጸሐፊው የእሳት ዳር ጨዋታ በሚመስል የአጻጻፍ ስልት የሚከተለውን የህዳርን ወርት ትዝታ ይተነትንልናል ከ23 ዓመታት በፊት በዚህ ሳምንት ጥቅምቲ 26 ቀን ሺ993 ዓመተ ም ንጉሰ ነገሥት ቀዳማዊ አጼ ኃይለሥላሴ በመንበረ ጸባው ቅድስት ስላሴ ካቴድራል ቤተ ክርስቲያን የቅብር ስነ በክብር ተፈጸመ ናሴ 2 ቀን 1967 ዓ ም ሕይወታቸው ያለፈው ንጉሠ ነገሥቶ የሞቱበት ምክንያት አሁንም ድረስ አከራካሪነቱ ቀጥሏል በደርግ በኩል ታመው እንደሞቱ ሲነገር ስርዓቱን አናምነውም የሚሉ ወገኖች ደግሞ ደርግ ራሱ እንደገደላቸው ይገምታሉ ደርግን አስወግዶ ስልጣን የያዘው ኢህአዴግ ጥቅምት 26 ቀን 1993 ዓ የክብር ሥራ ተቀብራቸውን አስፈጽመዋል ከ11 ዓመታት በፊት በዚህ ሳምንት ጥቅም 26 ቀን 205 ዓ ም ስመጥሩና አንጋፋው የስፖርት ጋዜጠኛ ደምሴ ዳምጤ አረፈ ከ34 ዓመታት በፊት በዚህ ሳምንት ጥቅም 27 ቀን ለዳግማዊ አጼ ሚኒሊክ አስተዳደር መቃናትና ስኬት ትልቅ ድርሻ የነበራቸው ባለቤታቸው ጣይቱ ቡጦል ኢቴጌ ጣይቱ ብርሃን ዘኢትዮጵያ ተብለው ሚኒሊክ በነገሱ በሦስተኛው ቀን የኢቴጌነት ዘውድ ዳፉ እነሆ ከዚያን ጊዜ ጀምሮ ኢቴጌ ጣይቱ በመባል ይታወቃለሁ ከ87 በፊት በዚህ ሳምንት ጥቅም 27 ቀን 929 ዓ.ም ስመ ጥሩ አርበኛ የጦር መሪና ግዛት አስተዳዳሪ ደጅ አዝማች ባልቻ ሳፈው ባልቻ ባነፍሶው አረፉ ገበየሁ ቢሞት ተተካ ባልቻ መድፋ አገላባጭ ብቻ ለብቻ የሚለው ስንኝ አዷ በመጣ ቁጥር የሬዲዮና ቴሌቪዥን ጣቢያዎች ማድመቂያ ነው የጋዜጣና መጽሔቶች ጽሑፍ መግቢያ ነው ይሄኛው ነጥሮ የወጣ የባልቻ አባ ነፍሶ ዳሴ ይሁን እንጂ ሌሎች ስንኞችም አለው እንደ ደጋገብስ ገብስ እንዲያኮስሶ ያስቆረጥማል ጠላቱን ኮሶ የዳኛው ጀግና ባልቻ አባ ነፍሶ ማን እንዳንት አርጎታል የእርሳሱን ጉትቻ የዳኛው አሽከር አባ ነፍሶ ባልቻ ስለ ባልቻ አባ ነፍሶ ብዙ ተዘምሯል ይችኛዋን ግን እናስታውስ የአድዋው ጦርነት ስመጥር ጀግናው ባልቻ ባነፍሰው ፋሽስት ጣሊያን ኢትዮጵያ በድጋሚ ስተወር ከቀዳማዊ አጻ ኃይለስላሴ ጋር ጸብ ስለነበራቸው ባልቻ ከጣሊያን ጎን ይሰለፋሉ ብለው ጣሊያኖች አስበው ነበር ደጃዝማች ባልቻ በንጉሱ ላይ ቅሬታ ቢኖራቸውም በሀገር ጉዳይ ላይ በፍጹም ሌላ ድርድር ውስጥ መግባት አልፈልግም ጦራቸውም አሰባሰብ ጀመሩ እናም ከደጃዝማች ኃይለማርያም ማመው አረጋይ በላይ ዘለቀና አቡነ ጴጥሮስ ጋር ስለ ጦርነት የሚስጥር ደብዳቤ መለዋወጥ ጀመሩ ደጃዝማች ባልቻ አባነፍሰው አምስት ሺህ ጦራቸውን ይዘው የትውልድ መንደራቸው ከአገምጃ ሶዶ ተነስተው አዲስ አበባ ደረሱ ከዚያም ረጲ ተራራ ላይ ሆነው መድፋቸውን ጠምደው የሌሎችን አርበኞች መልእክት ይጠባበቁ ጀመር ሺህ የባልቻ ሰላይ የነበሩት የባንዳ ተይዘው ሲገደሉ ጣሊያን በአውሮፕላን ሆኖ የደጅ አዝማች ባልቻ ጦርን እየተከተለ ብዙ ጉዳት ቢያደርስባቸውም በከፍተኛ የአገር ፍቅር ወኔ የሰሩት ስራ ፍሬ አፍርቶ የሀገራቸውን ነፃነት አስጠብቋል እርሳቸውም ይኸው በጀግንነት ይታወሳለሁ ከ54 ዓመታት በፊት በዚህ ሳምንት ጥቅምታ 27 ቀን የመታሃራ ስኳር ፋብሪካ ተመርቆ ተከፈተ ፋብሪካው የተገነባው በኢትዮጵያና በኔዘርላንድስ መንግስታት ትብብር ነበር ከ34 ዓመታት በፊት በዚህ ሳምንት ጥቅምት 30 ቀን 982 ዓ ምት በፈረንጆቹ ኖቬምበር 91989 በርሊን ምስራቅና ምዕራብ አድርጎ ከፍሏት የነበረውን የበርሊን ግንብ ፈረሰ። ሁለቱ ጀርመኖች ከመዋሃዳቸውን ባሻገር የኮሚኒዝም ስርዓት ያፈረሰ ነው ተብሎ ይነገርለታል አሁን በዝርዝረው እንደምናየው የንጉሥ ኃይለመለኮት መለኮት ሳይለስላሴ ታሪክ እንለፍ የታሪክ ጸሐፊው ፍስሐ ያዜ የኢትዮጵያ የአምስት ሺህ ዓመት ታሪክ ከኖህ እስከ ኢህአዴግ በሚለው ቅጽ አንድ መጽሐፍ በ81ኛው ምዕራፍ ላይ እንዲህ ይለናል ልጅ ምን የአጼ ልብነ ድንግል ልጅ ከሆኑት ከአጼ ያዕቆብ ትውልድ 13ተኛ የዘር ሀረግ ላይ ይቀመጣሉ አያታቸው ሳይለስላሴ የሸዋውን ንጉሥ መለኮትን ይወልዳሉ እያለ ይቀጥላል ስለዚህ ንጉሥ መለኮት ከአጼ ልብነ ድንግል ዘር 12ተኛ የዘር ሀረግ ላይ ይቀመጣሉ ንጉሥ ሳይለስላሴ የንጉሥ ሀይለመለኮት አባት ለ33 ዓመታት ከአምስት ወራት ያህል ሸዋንና በሸዋ ዙሪያ ያለውን ቦታ ሲያስተዳድሩ ቆይተው ጥቅምት 12 ቀን 840 ዓ ም ከዚህ ዓለም በሞት ሲለዩ ዙፋኑን የወረሱት ልጃቸው ንጉሥ ኃይለ መለኮት ናቸው ንጉሥ ኃይለ መለኮትም በሰውነታቸው ገዝፈትና ጥንካሬ እንዲሁም በልባቸው ቀናነት በሸዋ ዘንድ የታወቁና የተወደዱ ንጉሥ ነበሩ ብላቴን የታሩ ሩ ወልደ ስላሴ የኢትዮጵያ ታሪክ በሚለው መጽሐፋቸው እንደሚነግሩን ንጉሥ ኃይለ መለኮት ከጥንካሪያቸው የተነሳ ኢላማ ተኩስ በሚተኩሱ ጊዜ መሳሪያውን አጠንክረው በመያዛቸው ምክንያት ጥይት ሲወጣ ጠመንጃቸው ለሁለት ተሰብሮ እጃቸው ላይ ቀርቶ ያውቃል ንጉሥ ኃይለ መለኮት ሸዋን ለስምንት ዓመታት ያህል አስተዳድረዋል በስልጣን ላይ ሳሉም ተቀናቃኝ ሊሆኑባቸው የሚችሉትን ወገኖቻቸውን እንዲያስሯቸውና እንዲያስወግዷቸው ሰዎች ሲመክሯቸው ተው ይህን አላደርገውም እግዚአብሔር የወደደው ነው የሚያነክሰውና የሚያስገዛው የሚሉ ቀና ሰው እንደነበሩ ብላቴንግ ጌታ በጽሁፋቸው ጠቅሰውታል የጳውሎስ ኞኞ መጽሐፍ እንደሚነግረን ከሳ ኃይሉ የዘመነ መሳፍንት የአካባቢ መስፍኖች ሁሉ አሸንፈው ዳግማዊ አጼ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ሆነው ኢትዮጵያን አንድ ማድረግ ጀመሩ በዚህ ጊዜ ታዲያ ራሳሊ ተቀናቃኛቸው ነበሩ የዳግማዊ አጼ ቴዎድሮስ ተቀናቃኝ የሆኑት ራሳሊ የሸዋ ንጉሥ በነበሩት በንጉሥ ኃይለ መለኮት ሳለ ስላሴ እየተደገፉ አልያዝ አሉ ይህ ሲሆን ሸዋ ለአፄ ቴዎድሮስ እየገበር አልነበረም አጼ ቴዎድሮስ በንጉሱ በአመቱ በ 846 ዓ ማለት ነው ትግራይንና ወሎን አስገብረው ሸዋ ገቦ አጼ ቴድሮስ ሸዋን አስገብረው ግሼ ሲደርሱ የግሼው ሹም አቶ ሀብተ ማርያም ተዋግተዋቸው ነበር ሆኖም ሀብተ ማርያም ድል ሆነ አጼ ቴዎድሮስ መንዘ ሲደርሱ የኢፍራታና ግድም ህዝብ መገበር ጀመረ ጉር ስላሴ ሲደርሱ ግን ብዙ ህዝብ መዋጋት ጀምሮ ነበርና ንጉሰ ነገስቱ ብዙ ሰው አለቀባቸው ይህ ከሆነ በኋላ ነው እንግዲህ የሸዋው ንጉሥ ሀይለመለኮት ሳለ ከሚኖሩበት ከተማ እንኮበሮተው ቶራ መስክ ላይ አጼ ቴዎድሮስን ለመዋጋት የተዘጋጁት በመሀል ባሉ አካባቢዎች ውጊያዎች ሲደረጉ ቆይተው ንጉሰ ነገስት አጼ ቴዎድሮስ እና ንጉሥ ኃይለመለኮት ሳለስላሴ ሳይገናኘው ኃይለ መለኮት ያደረባቸው መምጠንክሮ ጥቅምት 30 ቀን 848 ዓ ም ሌሊት ማረፋቸው ተሰማ በዚሁ በጳውሎስ ሶኞ መጽሐፍ ላይ እንተጻፈው ንጉሥ ኃይለ መለኮት የሞቱት ከአጼ ቴዎድሮስ በተላከ መልእክተኛ ተመርዘው ነው የሚል ሐሜት ነበር በአንኮበር የሚገኙ የውጭ አገር ሰዎች እንዳይጽፉት ግን ኃይለ መለኮት የሞቱት በንዳድ ወይም ወባ ማለት ነው በሽታ ነው ከንጉሥ ኃይለ መለኮት ሞት በኋላ የሸዋ ሰዎች ንጉሳቸውን ቀብረው የ11 ዓመት ልጅ የሆነው ምኔሊክን በኋላ አፄ ምኔሊክ ይዘው ሸሸው ይህን የሰሙት ንጉሠ ነገሥት ዳግማ የጼ ቴዎድሮስ ከደብረ በግ ተነስተው ጠራ ገቦ ጠራን ካስደበደቡ በኋላ ምኔሊክን እያባረሩ ወደ መገዘዝ እንዳደረሱ ራስ እንግዳ የሚያዙትን ጦር ወደ በረሀት ሰደው አጼ ቴዎድሮስ ወደ ምንጃር ተሻገሩ። ህፃኑን ሚኒሊክን ይዘው የነበሩ የሸዋ ሰዎች ካደርቲ ቆላ ቆላውን ሄደው ከሰምን ተሻግረው በረሀት ብቅ ሲሉ ከራስ እንግዳ ጦር ጋር ተጋጠሙ በዚያ ቦታ ጦርነት ተደርገው ከሁለቱም ወገን ብዙ ሰው ሞተ ከሚኒሊክ ጋር ብዙ ሰዎችም አብረው ተሰደው ነበር በዚያን ጊዜ በመኳንንቶ እንዲህ ተብሎ ተገጠመ ቁርጡን እወቅና አለመኖርህን በረሀት አገቡት ጌታዬ ልጅህን የዚህ ግጥም መልእክት ለሟቹ ንጉሥ ኃይለመለኮት መለኮት ይመስላል የእርሳቸውን አለመኖር ልጃቸው ምንሊክ በስደት ተንከራተተ ማለት ነው ከጦርነቱ በኋላ የንጉሶ ልጅ የሆኑት ምኒሊክ ተመለሶ ምኒሊክን ይዘው የሚሸሹት ሰዎች የአጼ ቴዎድሮስን ሰራዊት ብዛት የጦርነቱንም ብርታታ አይተው ነበርና ምንጃር ሆነው ሲማከሩ ግማሾቹም ምኒሊክን ይዘው ወደ ሌላ ቦታ እንሄድ ብለው ተማከሩ ሌላው መካሪ ደግሞ ህፃኑን ይዘን ሀገር ለሀገር ከመንከራተት አጼ ቴዎድሮስን ተከታትለው ከሚወስዱበት በፈቃዳችን ብንሰጣቸው ይሻላል ብለው መከረው የጉባኤው ሀሳብ ለሁለት በመክፈል ምንም እንኳን ህፃን ቢሆንም የምንሊክ ሀሳብ ይጠየቅ ተባለ ህፃኑ ምንሊክ ለአጼ ቴዎድሮስ ከሚሰጥና ወደ ሌላ ቦታ ከሚወሰድ ምርጫ ቀርቦለት ወደ ሌላ ቦታ መወሰድን መርጧል ይህ ሁሉ ሲሆን አጼ ቴዎድሮስ አንኮበር ነበሩ አንኮበር ሆኖም አባት ያለህ የአባትህን ሰጠሃለሁ መርቅ አባት የሌለህ ግን አባትህን የነኝና ደጅ ጥናኝ የሚል አዋጅ ስላስነገሩ ብዙ የሸዋ ሰዎች የአባታቸውን ሀገርና ሹመት እናገኛለን በማለት ለአጼ ቴዎድሮስ መግባታቸው ተሰማ ይህን ጊዜ አቶ አንዳርጋቸው የተባሉ የምንል ጋር ተሰዶ የነበሩ ወደ ምን ጠጋ ብለው ይህን የመሰለ አዋጅ ተነገረ ንጉሱ ቃል ኪዳናቸውን የማያፈርሱ ቆራቢ ናቸው አቡነ ሰላማም ደግ ጳጳስ ናቸው ይባላልና የአባትህን አልጋ አይነት በማለት ለምንሊክ አስረድተውና አግባብተው ወደ አጼ ቴዎድሮስ ይዘዋቸው ገቦ ይህ የሚኒሊክ በአጼ ቴዎድሮስ መያዝ በታሪክ በተደጋጋሚ ስነገር ቆይቷል ሚኒሊክ በአጼ ቴዎድሮስ ከተማረኩ በኋላ እንደ እስረኛ ሳይሆን እንደ ልጅ ተንከባክበው ይዟቸው እንደነበር በታሪክ ተጽፏል አጼ ሚኒሊክ ለዚህ ሁሉ የበቁት የንጉሥ ኃይለ መለኮት ልጅ መሆናቸው ነው ዳግማዊ አጼ ቴዎድሮስ የንጉሱን ልጅ ሚኒሊክን እንደ ልጃቸው ማየት ብቻ ሳይሆን የንጉስ ኃይለ መለኮት ሞት አሳዝኗቸው ነበርና አስከረናቸው እንደገና ወጥቶ በንጉሳዊ የቀብር ስነ እንዲቀበር አድርገዋል። ከዚያ በኋላ ያለው ታሪክ የዳግማዊ አጼ ቴዎድሮስ ና የንጉስ ኃይለ መለኮት ልጅ የዳግማዊ አጼ ሚኒሊክ ነበር ይለንና ንጉስ የነበሩትን የንጉሠ ነገስቱን አባት ንጉስ ኃይለ መለኮት ሳይለስላሴን ያስታወሰንን ሰፊ የታሪክ ጽሑፍ በዚህ ይደመድማል ውድ የናሆ ፕሬስ ተመልካቾች የዛሬውን የናሆ ፕሬስ ፕሮግራም በተመለከታችሁት አይነት በዚህ አይነት አብቅቻለሁ ፈጣሪ ሳምንቱን የሰላም የፍቅር የመግባባት የመቻቻል የፍጹም ስራ ማከናወኛ ጊዜ አድርገው ሳምንት በተመሳሳይ ፕሮግራም እስከምናገኛችሁ ድረስ መልካም ጊዜ እንዲሆንላችሁ እመኛለሁ ኢትዮጵያ በነፃነቷ ለዘላለም ተከብራና ታፍራ ትኖር ደና